ብስሚላህ አልሐምዱልላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለ ላሁ ለህ ወሰለም አማባዕዱ አሰላሙ ዐለይኩም ወረሕመቱ ላሂ ወበረካቱ ይህ ምርጧ ሴት የተሰኘው ፕሮግራማችን ነው ክፍል 3ላሳ ሁለት በዛሬው ፕሮግራማችን የሁለት ተላላቅ ሴት ሰሓቢያትን دنك تاريك إيجي لاتشو أكارب يالو عندنا أم الحكيم بنت الحارسنا يا أم شريك تاريك إنه تركاو إيك أتلال عندنا أم حكيم بنت الحارس رضي الله عنها محكم بنت الحارس رضي الله عنها ኢብን ሂሻም ኢብን አልሙኺራ የአቡጀህል ኢብን ሂሻም የእህት ልጅነች ያላት ተጫዎችና ብልህ ሴት እንደሆነችም ተጠቅሷል። የእሞ ሐኪም አባት አልሐሪስ ልጁን ለኢክሪማ ኤብን አቡጀህል ነበር የዳራት ይሁን እንጂ ኢክሪማ በጊዜው ኢስላምን ያልተቀበለ ብቻ ሳይሆን ነቢዩን ሰለ ላሁ ዐለይህ ወሰለምና ተከታዮቻቸውን በጽናት ከሚዋጉት የኢስላም ጠላቶች ግንባር ቀደም ስለ ደሙ ወይም እርሱን መግደል ህጋዊ ተደርጎ ነበር በተለይም መካ በተከፈተችበት ጊዜ ለሁሉም ከሃዲያን ነቢዩ ሰለ ላሁ ዐለይህ ወሰለም ምህረት ሲያደርጉ ኢክሪማና ጥቂት ሰዎች ግን የዚያ ምህረት ተቋዳሾች አልነበሩም በዚህም የተነሳ ዒክሪማ ረላሁ አንሁ የሚደርስበትን በቀል ፍራቻ ወደ ቀይ ባህር አቅጣጫ እግሬ አውጭኝ ብሎ ፈረጠጠም አዲሱን እምነት ያጣጣመችው ባለቤቱ እሙ ሐኪም ረድየላሁ ንሃ ግን ባለቤቷ ኢክሪማ ኢስላምን እንዲቀበል ጽኑ ፍላጎት አደረባት እናም ወደ ነቢዩ ስለ ላሁ ለህ ወሰለም ከሄደች በኋላ ኢክሪማ ወደ ኢስላም ከገባ ምህረት እንዲያደርጉለት በቀጥታ ጥያቄዋን አቀረበች ከእርሳቸውም አወንታዊ መልስ እንዳገኘች ምንም ጊዜ ሳታበክን ባለቤቷን ፍለጋ ጉዞዋን ቀጠለች ከብዙ ልፋትና መከራ በኋላ በጀልባ ተሳፍሮ ወዳልታወቀ ቦታ ሊሄድ በዝግጅት ላይ እያለ ደረሰችበት እናም ነቢዩ ሰለ ላሁ ወሰለም ይቅርታ እንዳደረጉለት ገለጸችለት ከዚያም የኢስላም ሃይማኖትን መሰረተ ሐሳቦች እያብራራች ገለጸች እንዲሁም የነቢዩን ሰለ ላሁ ለህ ወሰለም ክቡር የሆነ ባሕሪና መካ ሲገቡ ምንም እንኳን ከሃዲያኑ ብዙ መጥፎ ሥራ ሲዶልቱ ቢቆዩም እንዴት ይቅር እንዳሏቸው ጭምር እያብራራች አስረዳችው እሞ ሐኪም አንሃ የነገረችው ነገሮች ሁሉ የዒክሪማን ልብ የመንካት አቅም ነበራቸው በዚያው መሰረት ኢስላምን ለመቀበል ከእርሷ ጋር ተመልሶ መጣ ከዚያም ነቢዩ ሰለ ላሁ ወሰለም ፊት ቀርቦ ሸሃዳ ካለ በኋላ በይፋ የሙስሊሙን ኡማ ተቀላቀለ ነቢዩ ስለ ላሁ ወሰለም በጊዜው ኢክሪማ ረድላሁ ንሃ ገና መካ ሳይደርስ እንዲህ ብለው ነበር ክሊማ ዒክሪማ ሙስሊም ሆኖ ወደ እናንተ እየመጣ ነው የአባቱን መጥፎ ሥራዎች እያነሳችሁ እንዳታቆስሉት ኢክሪማ ረዲ አንሁም سلامن كتك أبلا بوهلا بمولو لبوها يمانو تنما كالكالنا با الله من قد مواقر كتلم كنبي صلى الله عليه وسلم هلفت بوهلا بزو بيرمك تورنت مكتورنة كروماويان كار سيواكا فكاد تسوام أم حكيم بزياء أوكيا ወንድሟንና አባቷንም በተጨማሪ ያጣች ቢሆንም ትዕግስት ማድረግ ነበር የመረጠችውም ባሏ ከሞተ በኋላ ብዙም ሳትቆይ የሙስሊሞች መሪ የሆነው ካሊድ እብን ስዕድን ሊያገባ ታጫት ከዚያም ኻሊድ አመራር ሊሰጠው ግድ የሚሆንበት ጦርነት ተቀሰቀሰም ካሊድ ወደ ጦርነቱ ከመሄዱ በፊት ከኡሙ ሐኪም ረዲየላሁ ዐንሃ ጋር ጋብቻውን ለማድረግ ፍላጎት አሳየም ይሁን እንጂ ኡሙ ሐኪም ረዲየላሁ ዐንሃ በበኩሏ ጋብቻውን ከጦርነቱ በኋላ እንዲያደርገው በመጠየቅ ሐሳቡን ውድቅ አደረገችው እርሱ ደግሞ በዚያ ጦርነት እገደላለሁ የሚል ጥርጣሪ አለኝ ስለሆነም ጋብቻውን ለማድረግ ተስማማች ከእርሷ ጋር ጋብቻውን አድርጎ ጧት ላይ ወሊማ የሰርግ ድግስ ሳዘጋጅቶ ሰዎችን እየጋበዘ ያለ ሮማውያን ጥቃት ከፈቱባቸው በዚህም የተነሳ ሙሽሮቹ ወደ ጦሩ አውድ መመሄድ ሲዋጉ እዚያው ተሰዋ ኡሙ ሐኪም ሁለተኛው ባሏም ሸሂድ መሆኑን እንዳወቀች ጠላትን ለመግጠም ወደፊት መገስገሷ ተዘግቧል አላህ በኡሙ ሐኪም ላይ እዝነቱን እያስፍንባት ሁለተኛ ኦሙ ሸሪክ ረላሁ ንሃ ጋዚያ ቤንት ጃቤር እብን ሐኪም ረላሁ ንሃ ትባላለች ከቁረይሽ ጎሳ ነው የምንትወለደው እስላምን የተቀበለችው ገና መካ ከተማ እያለች ነበር ገና ከመጀመሪያው ጀምሮ ኢስላምን በቁረይሽ ሴቶች ውስጥ በሚስጥር በማስፋፋቱ ሥራ ላይ ተጠምዳ ነበር የቁረይሽ ሹማምንት ስላድራጎቷ ቢሰሙና ሥቃይ ቢያደርሱባት ከቶም ለርሷ ጉዳዩም አልነበር ይህ ፈጽሞ አስጨንቋት አያውቅም በመጨረሻ ስለ እንቅስቃሴዋ የመካ ካህዲያን መስማታቸው አልቀረም በዚያ ጊዜ እንዲ ነበር ያሏት ለዝምድናሽ ብለን ሥቃይ እናደርስብሽም ሆኖም ግን በቀጥታ ወስደን ለዘመዶችሽ እናስረክብሽና እንደሚያደርጉ እያደርጉሻል ዘመዶቿ እጅ እንደገባችም ከባድ የሆነ ቅጣት እንደሚፈጽሙባት ማሉም ሁኔታውን ራሷ ስትናገር እንዴ እትላለች በጣም መጥፎ በሚባለው ግመላቸው ላይ ጭነው ከወሰዱኝ በኋላ ያለ ውሃ ለብቻ ተውኝ እኩለ ቀን ሲሆንና ፀሐይዋ ክፉኛ ስትግል ያለምንም መጠለያ እዚያ ላይ እንድቀመጥ ያደርጉኛል በዚያ ጊዜ የንልስት ምንም ያል አይቀረኝም በዚህ አይነት ለሶስት ቀናት ያክል እየገረፉ ሲያሰቃዩኝ ቆዩ በሦስተኛው ቀን ግን እምነቴን እንድክድ ቅድመ ሁኔታ አስቀምጠው ሊለቁኝ ወሰኑ እኔ በእነዚያ ጊዜያት ሁሉ እጆቼን ወደ ሰማይ አድርጌ ፈጣሪዬን ከዚያ ማዕት እንዲያወጣኝ ከመማፀን በስተቀር ምንም ነገር አላደርግም ነበር በዚያው ቅጽበት በዋንጫ የተደረገ ውሃ በከንፈሮች አጠገብ ሆኖ አየው የሚበቃኝን ያክል ከጠጣውለት በኋላ ዋንጫው ወደ ሰማይ አረገ ዘመዶቼ ፊቴ በውሃ ረስርሶ ሲመለከቱ በጣም በመደነቅ አንቺ የላት ጠላት ከወዴት የሆኒን ውሃ ያገኘሽው በማለት ጠየቁኝ ላት ጣዖት ነበረና ነው እኔም ይህማ የአላህ ስጦታ ነው አልኳቸው ከዚያም ያስቀመጡት ውሃ መኖሩን ለማረጋገጥ ወደዚያ ሄዱ እንደነበረ ሆኖም አገኙት ከዚያ በኋላ ምንም ሳያቅማሙ የአንቺ ጌታና የእኛ ጌታ አንድ መሆን ነው ያለበት እኛ አንቺ ከምንታመልኪው ጌታ ውጭ ሌላ ጌታ እናውቅም በማለት እስላምን ተቀብለው ወደ መዲና ተሰደዱ የአላህን ቃል በማሰራጨት በዳዕዋው ዘርፍ ለነፍሷ ሳትሳሳ بزولدك كما تشونا فما كراواتش وقت صناتم باتلاب بساتشو ومشاركلاي يا هيا لوكيتاشن الله سبحانه وتعالى ازنات يورجبات ايك اتلال